ስሜታዊነት ጋር ሰው ንዝቋል እንደንብዛት እንደንግፊት ምናምን ይዘው ባብዛኛው ሊጋለጠው ለምንድን ነው? ስሜቱን ከንግሮች ጋር በጣም ቆጣሪ እየዳለ ሲሄድ ያንን መብራት ሳይችል የጤንነት እክልም ያጋጥማል። ስለዚህ በጤንነት በህክምና በሃይማኖትም በማህበራዊ ኑሮም ይሄ ነገር አይወደድም። በመጨረሻ ኩኩ ሰብስቤ የምትባል ዘፋኝ ታውቃላችሁ? አንቺ ሺዝ ፌመስ አንድ ቻልኩበት የሚል ዘፈን ሰምታችሁላታል? ምንም የሚያሳየው ዘፈኑ ምንድን ነው? መጀመሪያ ሁሉንም እንዳመጣጡ ስመልሰው ከአንተ ወደዛ እንዳመጣጡ ይህንንም ያንንም ስሸኘው በኋላ ግን እድሜ ጥሩ ነውና ትምህርት ቤት ነውና ለካ ሰው እንደዛ አይደለም የሚያዘው። አንዳንዴ ሽሩርም ያስፈልጋል። አንዳንዴ እንደ ጋማ አባቶቻችን ዝቅ ብሎ መምራትም ይቻላል። በኋላ ላይ አሁን ገባኝ ከሰው ጋር መኖር የሚለው ነገር እሷ በጣም አስመራበታለች። ሌላ ፋይናል ቡዳ የሚባል እምነት አለ። የቡዳ እምነት መሪው አንድ ሰው እየተከታተለ ይሰድበዋል። ታክሲ ውስጥ ሲገባ ታክሲ ውስጥ ተከትሎ ይሰድበዋል። ባቡር ውስጥም ሲገባ እንደዛ ይሰድበዋል። ቀን ሙሉ ብቻ እሱን እየተከተለ እሱን ማናደድ ነበር ስራው። ከዛ መጨረሻ ላይ ምን አለው ቡዳ? ይቅርታ አድርግልኝ ወንድሜ አለ። አንድ ጊፍት ወይንም ስጦታ ሰው ሲሰጥ አይ አልቀበልም ይል ያ ስጦታ የማን ነው አለ። የሰጪው ነው አለ። እንግዲያው እስካሁን ከጠዋት ጀምሮ ስትሰርበኝ የነበረው ነገር አልተቀበልኩም፣ አንተ ውሰደው አለ። ስለዚህ ተሳዳቢው ጠፋ። ስለዚህ የተከበራችሁ የጤና ባለሙያዎች ህብረተሰባችንን ስታገለግሉ የነበራችሁ በእውነት በእውነት ክብር ይገባችኋል። ብዙ ስሜታዊ የሚነካ ነገር ሳትጠየቁ ለህዝባችሁ ብላችሁ የሚያሰጣችሁ ሰዎች ናችሁ እና ስሜትን በመግራት ከእናንተ በላይ መቼም የሚመሰገን ሰው የለም እና ከስሜት በመውጣት ራሳችንን እንምራ፣ ቤተሰባችንን እንምራ፣ መስሪያ ቤታችንን ብሎም ሀገራችንን እንምራ። አመሰግናለሁ።